እንኳን አደረሳችሁ ዛሬ እንግዲህ የበዓል ሰሞን ላይ ነው የምንገኘው በእኛ ሀገር ውስጥ ካሉ የአንድ አካባቢ ልብስ ቅኝት ልናደርግ ነው የኦሮሞ የባህል አልባሳት ነው ቅኝት የማደርገው ዛሬ ሽክ በፋሽናችን የኦሮሞ ባህል አልባሳት ላይ ትኩረቱን አድርጎ ይቆያል በከተማችን በዲዛይነሮች የተዘጋጁ የኦሮሞ ባህል ሆነው ግን ወደ ዘመናዊ መተው የተዘጋጁ አሉ እንዲሁም ደግሞ ኦሪጅናሉ እንደዚህ እንደለበስኩት ደግሞ ምንም አይነት ዘመናዊነት ሳያገኘው የተዘጋጁ አልባሳቶችም አሉ ሁለቱንም ነው የምናየው ማለት ነው እንዲሁም ደግሞ ትንሽ ቀንጨብ አድርገን ደግሞ ስለ ባህላዊ አመጋገባቸውንም እናያለን ማለት ነው ስለዚህ ዛሬ ሽክ በፋሽናችን የኦሮሞ ባህል አልባሳት ላይ ትኩረቱን ያደርጋል አብራችሁን ቆዩ ሰፋ ያለ ዝግጅት አዘጋጅቶላችኋል ይሄንን ቆንጆ አልባሳት ሰርታለች እስኪ ሳላስተዋውቃችሁ እራስሽን አስተዋውቂ እሺ ስሜ ሜራን ጌታ እባላለሁ ከዚህ ከአዲስ አበባ ከዚህ እንጀምር አሁን አንቺም የለበስሽው አለ እኔም የለበስኩት አለ እኔ የለበስኩት የምንድን ነው እሺ ይሄ ጅማ ይባላል የጅማ ካልቸራል ልብስ ነው ከኦሪጅናሉ ጥለቱን ብቻ በመውሰድ ሞደርን አድርገን ለተለያዩ ፕሮግራሞች እንዲሆኑ አድርገው ነው የተዘጋጁት አሁን ለምሳሌ አንቺ የለበስሽው የጅማ ሆኖ ለዊዲንግ ድሬሶች ነው ለፕሮግራም ፎቶ መስክ ምናምን ሲነሱ እንደ አይነት እንትኖችን ላይ ይጠቀማሉ አሁን ላይ ስለዚህ የሙሽራ ነው የሚሆነው የሙሽራ ለፎቶ ኦኬዥናል ምናምን ሲነሱበት በጣም የሚያምርና የሚመረጥ አለባበስ ስታይል ነው እኔ የለበስኩት ደግሞ የሀረርጌ ይባላል ሀረርጌ ነው እኔም ዲዛይኑን ለየት አድርጌ ከኦሪጅናሉ ላይ ጥለቱን ብቻ በመውሰድ ነው ይሄንን የሰራሁት ማለት ነው። ምንድነው የተጠቀምሽው ጨርቅ ለየት ይላል ከታች አለው ነው? ይሄ ሳባ ነው። ሽመና ነው ግን? አዎ ሁሉም የሽመና ልብስ ነው። ይሄ ሳባ ነው። ያንቺ በትርትር ላይ ተሰራው ይሄ ደግሞ ፒስ ይባላል። ኮሌክሽን አድርገን በተለያዩ ጨርቆች አንድ የሚያምር ዲዛይን ሰርተናል ማለት ነው። አዎ ትክክለኛ አሁን ባህሉን የጠበቀ አልባሳት ነው ማለት እንችላለን ወይስ ወደ ሞደርኑ ስለመጣት እንዴት ነው አሁን ይሄንን እንትገጭ? ይሄማ ኦሪጅናሉ ላይክ እንደዚህ አይደለም። ኖርማሊ በጣም ለየት ብሏል በዲዛይኑ ማለት ነው አሁን ላይ በተለይ ካለው ፋሽን ስታይል ጋር እንደሄድ አድርገን አመጣጥነን ባህሉንም እንዳይለቅ ግን አሳምረ ነው ለከስተመሮቻችን እናዘጋጀለ ማለት ነው ስለዚህ ሞደርን አድርገሽዋል እንጂ የማቴሪያል የምን ለውጥ የለውም አንድ ነው በባህላዊ መንገድ የምትጠቀሙት ማቴሪያል አንድ ነው ማቴሪያል ነው እዛም ፈትል ነው የሽመና ስራ የምትጠቀሙት አዎ ሸማኔዎች ናቸው የሚያቀርቡልን ከነሱ ተቀብለን ስለዚህ የዲዛይን ለውጥ ብቻ ነው ያመጣው ማለት ነው ዲዛይን ብቻ ነው ሞደርን አደረጋችሁ አዎ ሞደርን አድርገነው ፍላጎታችን ለማሟላት ጥሩ በጣም ቻም የዛ አካባቢ ተወላጅ ስለሆንሽ ነው ወደዚህ ትኩረት ያደረግሽው ወይስ ይሄኛውን አልባሳትን ለምን እንደዚህ አንቺ እዚህኛው አልባሳት ላይ ራሱ ለምን ትኩረት አደረግሽ አንደኛ ያው እንግዲህ መምጫሽ መንገድ አለ አንደኛ ነገር ከዛም ይልቅ ደግሞ ትንሽም ብትሆን በጣም ብዙ ሳይሆን ትንሽም እውቀቱ አለሽ እውቀቱን ባለሽ ነገር ላይ ደግሞ ስትሰሪ ሰክሰስፉል ትሆኛለሽ አይደል በማናቀው ነገር ገብተን እንትን ከምንል የምናቀውን ደግሞ ዴቨሎፕ ማድረግ ግዴታ አለብንኛ ማለት ነው አንደኛ ደግሞ ካልቸሩንም በጣም ስለምወደው ለማሳደግም ተነሳሽነት ስላለኝ ከድሮ ጀምሮ ወደዚህ ሙያ ውስጥ እንዳደና አድርጎኛል በጣም አሪፍ የሚያማምር ልብስ ነው እንግዲህ እኔን ያለበሽ ሌላም ያዘጋጅሽዋል ይመስለኛል አዎ ስለዚህ እነሱን ደግሞ በሞዴሎች እያየ አልባሳቶችን ብናሳይ ደስ ይለኛል አዎ በርቺ በጣም እናመሰግናለን
አመሰግናለሁ ዲዛይነር አህመድ ባላለሁ ዛሬ ዘልን የመጣው ምንድነው እኔንም ያለበስከኝ አንተም የለበስከው ልብስ አለ በጀመሪያ እኛ የለበስነው ንገረንና ከዛ ይዛችሁ የመጣው ልብስ ተቃለኝ ይዤ የመጣሁት አሁን የለበስነው የኦሮሚያ የአርሲ አካባቢ ልብስ ነው ጀስት ያው አሴ ዲዛይነር ዲዛይን ታደርጋለሽ ቲፒካሉ ላይሆን ይችላል ግን ያርሲ አካባቢ በዛ ኢንስፓየር ሆነን የሰራነው ልብስ ስለዚህ ኦሮሚያ ሆኖ ያርሲ ያርሲ አዎ ስለዚህ ምንድነው አሁን ቲፒካል ካልቸሩ ባይሆንም አንተ ሞደርን አድርገሃል አዎ ምን አለ መሰለህ አሁን እናንተ ዲዛይነሮች ዲዛይን ቆንጆ ቆንጆ ልብሶችን እየሰራችሁ ማደግ ስትጀምሩ አብራችሁ ማደግ ያለበት አካል ደግሞ አለ ያ ማለት ደግሞ የሽመና ዘርፉ አብራችሁ ሽመና ጣላፊው ምንም አንድ ላይ ያ ካልተጋገዝ የትም መድረስ አይችልም አዎ እና ብዙ ጊዜ እኔም እንግዲህ ከዚህ በፊትም ወጥቻ ቃል ወደ ሸማኔ ቤቶች ይቻለው አይቻለው እስቲ በድሮ አሰራር ነው የሚሰራው እናምና ሞር ዛጋም ደግሞ ሞደርን ቢሆን አሁን አሰራሩ ዲዛይኑ ብቻ ሳይሆን ሲሰራም ደግሞ ስራውን የሚያቀል ነገር ቢሆን አዎ ድካሚ ነው እውቀት ያላቸው ሰዎች እንዲሳተፉበት አሁን በድጋሚ እኔም ማስተዋወቅ እፈልጋለሁ በጣም ኤክስፒሪየንስ ያላቸው ጎበዝ ሁለት ሶስት ሸማኔዎችን የምትመርጨው እና ሌሎቹ ቢሸምኑ ዲቴይል አይሸምኑልሽም በተለይ የምትሰራቸው ዲዛይኖች በጣም ዲቴይል በሆነ ቁጥር ያንን አይነት ሸማኔ ላታገኝ ትችያለሽ እና እዛ ጋር በጣም ሊሚቴሽን አለ አንዳንዴ ደግሞ ህፃናትን ማሸመን አለ ተጨማሪ ከክፍለ ሀገር ሰው አመጡ ማሸመን አለ እና ትንሽ ይከብዳል እና ያበላሹብሻል ባለቀ ሰዓት ሶም ቢሆን ደስ የሚለኝ በእርግጥ ኡቨን ማቴሪያል ሲሆን ሃንድሜድ ሲሆን ሞር ዋጋውም በዛው ልክ ይጨምራል ግን እንደዚህ ቴክኖሎጂ ላይ ያሉ ሰዎች ሲምፕሊፋይ ቢያደርጉላቸው ሽመናውን ማለት ዲጂታል ማድረግ የሚቻል መስሎ ይሰማኛል የፈለግሽውን ነገር ኦርደር አድርገሽው ሊሸመን የሚችል አገራችን ላይ በጣም ብዙ እውቀት ያላቸው ሰዎች አሉና እዚህ ላይ ቢሰሩ ሞር ደስ ይለኛል ሰዓትም ይቆጥባል እና በጥራትም ደረጃ የምትፈልጊውን አይነት ታሸምኛለሽ ብዬ አስባለሁና የሰው ኃይል ጥራት አለ ሰው ሳይበላ ሊውል ይችላል ሳይለብስ መዋል ግን አይችልም አይደለ ኮመን ሰው ፊት ሲታይ ሳይበላ ባዶ ሆዱን ቢቀርብኩ ማንንም እንተን አይለውም አይደለ ያን ያህል ቫልዩ አይሰጠውም ለብሰሽ ግን መታየት አለብሽና የአልባሳት ዘርፍ የሚነጥፍ ዘርፍ አይደለም ያንንም ታሳቢ ማድረግ ይፈልጋልና ደም ይግድ ማለት ካልቸራልም ባይሆን ልብሶችን ግን በኳሊቲ በፊኒሺንግ ጽድት አድርጎ በማቅረብ ብዙ የሥራ ዕድል መፍጠር ይቻላል ልክ ነህ እንግዲህ የባል ሰሞን ላይ ነው ያለነው ጥሩ ነገር ያስጨበጥን ያለንበት ፕሮግራም ነው እኔም ማነው ሐሳቡ እንደዚህ ሊሆን ነው የፈለኩት ልብሱም ከማስተዋወቅ ባለፈ ደግሞ ገና ብዙ ያልተሰራ አልባሳትም አለ ብዙ የሰው ኃይል የሚጠይቅ ነው እናንተም ደግሞ ሞር እንግዲህ ቀጣዩን ትውልድ ማብራት በሙያችሁ ማገዝ ይኖርባችኋል እንዳልከኝ የጠፉ የሚባሉ አልባሳቶችንም ነጥታችሁ በማውጣት እንደዚህ ማሳየት ማስፋፋት ይኖርብናል ያዘጋጃቸውን አልባሳቶች በሞዴሎቻችን እናሳያለን ማለት ነው
በዘመናዊ መንገድ ባህላዊ የሆኑ አልባሳቶች ተዘጋጅተው ነበር ስናይ ቆይታ ያደረግነው ቆንጆ ቆንጆ አልባሳት ናቸው ባህላዊ ናቸው ግን በጣም ሞደርን ሆነዋል ደስ ይላሉ አሁን ደግሞ እንዲሁ ባህላዊ የሆኑ ምግቦቻችንን በዘመናዊ መልክ ተዘጋጅተው ስንፈልግ ደግሞ እንደዚህ ቀርቧል ስለዚህ ከባለሙያ ጋር ቆይታ አደርጋለሁ ማለት ነው ራስን እስኪ አስተዋውቅ ዳዊት እባላለሁ ባህላዊ ምግቦች ናቸው ግን በጣም ዘመናዊ ሆነው ነው የሚታዩት አሁን አልባሳቶች ላይ ካየን በጣም ባህላዊ የነበሩ አልባሳቶችን ዲዛይነሮች ሞደርን ያደርጉና አንጥተው ወደ ከተማ ቆንጆ አድርገው ያስለብሱናል ብዙ ጊዜ ስናይ ወደ ምግቡ ስንመጣ ደግሞ ባህላዊ ምግብ ብዙ ጊዜ ወደ ከተማ አንጥተን የመጠቀም ነገር የለም እዚህ ፊት ለፊቴ ካለውን ጀምር እንግዲህ ገንፎ በተለያየ የኢትዮጵያ አካባቢ ይበላል በነገራችን ላይ ገንፎ የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ምግብ በኦሮሚያ ክልልም የሚበላ አንዱ በጣም ተወዳጅነት ያለው የክብር ምግብ ገንፎ በተለያየ አካባቢ አበላሉም እንደሚለያዩላ እኛም በዛውኑ መልክ ነው ያደረግነው በበርበሬ ይበላል በሚጥሚጣ ይበላል በዋነኝነት ደግሞ በብዛት ገንፎ በተለይ በምዕራብ ወለጋ አካባቢ በቆጭቆጫ ነው የሚበላው ይሄ ቆጭቆጫ ከገንፎ ጋር አብሮ የሚበላ ምግብ ነው እንደ ልምድ ነው እንዲሁም እርጎም ደግሞ ይኖረዋል እርጎ ጥግ ጥጉ ላይ ይደረጋል ቆጭቆጫው መሃል ይሆናል ወይ በቅቤው በበርበሬም ከሆነ እንደዛ ይደረጋል በዛ መሰረት ይበላል ይሄ ቸኮሌት የመሰለ ነገር ነው ይሄም የበሶ እህሉ በቅቤ ታሽቶ ነው የሚቀመጠው እሱም እንደዚሁ አቀማመጥ አለው ለረጅም ጊዜ ይቀመጣል እሱም እንደዛ አብረው የሚቀርቡ ናቸው በቅቤ ነው ሁለቱም ከቅቤ ጋር የተያዙ አሰራሮች ናቸው ጭቆና ቆሪ ይባላል እዚህ ጋር ደግሞ አንጮቴ የሚባል ይሄም በተለይ ደግሞ በምዕራብ ወለጋ ጋር በጣም የተለመደ ትልቅ የክብር ምግብ ነው ይሄ ምግብ ካለ ሌላ ምግብ ሁሉ ጥግ ጥግ ይሆናሉ እሱ መሃል ላይ ይሆናል ማለት ነው ንጉስ ነው በሌ ንጉስ ነው ማለት ነው እና በአንዳንድ ቦታዎች ክትፎ ንጉስ ነው ስጋ ይመስላል አይደለም ስር ነው አንጮቴ ራሱ የእህሉ ስም ነው መሬት ውስጥ የሚበቅል ልክ እንደ ድንች አይነት ምግብ ነው ከድንች በሳይዙ ትንሽ ከፍ ይላል ይሄንን ምግብ በሁለት ቀን ያክል አንዳንድ ጊዜ ይቀቀላል ረጅም ጊዜ የሚፈጅ ፕሮሰስ ነው ስሩ ማለት ነው አዎ እሳት ውስጥ በተለይ ይሄ ምግብ አጥንት ሲሰበር በጣም ጠጋኝ ምግብ ነው በጣም ኒውትሪሽኑ በጣም ሪች ነው ስለዚህ ለስብራት ለአንዳንድ ነገሮች በጣም በቃ ሰው ወገቤና መመኝ ሲል ይሄ ነው የሚቀርብለት እና ላባወራ የሚቀርብ ምግብ ነው አዎ በጣም አሪፍ ደስ የሚል ምግቦችን ያሳየኝ ነው ብዙ ጊዜ ምን አለ መሰለህ እኔ እኛ ሀገር ውስጥ የፈረንጅ ምግቦችን በጣም ቆንጆ ቆንጆ ቤት ከፍተን ብለን በደንብ ፕሮሞት እናደርጋቸዋለን የኛ ሀገር የሆኑ ደግሞ እንደዚህ አይነት ጥቅም ያላቸው ከየት እንደሚመጡ እናቃቸው ምግቦች ደግሞ እንደዚህ እንዳንተ በደንብ ፕሮሞት ስናደርግ አይታይም እና ምን ትላለህ በዚህ ጉዳይ በጣም ትኩረት መደረግ ያለበት ይመስለኛል በተለይ እኔ አሁን የምሰጋው ለልጆቻችን ለአዲሱ ጄኔሬሽን እንደውም የኛን ሀገር ምግብ አይደለም የውጭ ሀገር የሚመጡ እነዚህ ፈጣን ምግብ የሚባሉ የምግብ አይነቶች በጣም ይዟቸዋል አንደኛ ቴስቲ ነው በቃ በጣም ፋቲ ነው ሪች ነው ኢዝሊ ግራም ማድረግ ይችላሉ ስለዚህ ይሄንን እኛ ካላስተዋወቅ ነው ለወደፊት አደጋም ላይ እንሆናለን ልክ ልብሳችንንም እንደዛ ነው ድሮ የሀገር ባህል ልብስ በጣም ቀላል ነበር አሁን ቆንጆ የሀገር ባህል ልብስ ማግኘት በጣም ከበደ ለምን የሚሰሩት ልጆች የሉ ስለዚህ የሚሰሩት ሰዎች የሉ ድሮ ከ8ኛ ክፍል ከትምህርት ቤት ሲመጣ ቁጭ ብሎ ይሰራ ነበር አሁን ግን አባት ልጁ ትምህርት ቤት እንዲማር ይፈልጋል ልጆች ደማ ይሄንን አይሰሩ ያንን የሚሰሩ ጄኔሬሽን ሄዱ ልክ እንደዛው የሀገር ባህል ምግባችንም በተለይ ባህላዊ ምግባችን እኛ ካላስለማመድናቸው ልጆቻችንን የለመዱትን ነገር ነው በኋላ የሚናፍቁት ያለመዱትን ነገር አይናፍቁትም እና ይሄ በጣም ትልቅ ነገር ነው እና የሚበረታታ ነገር ደስ የሚል በጣም አፕታይት የሚከፍት ነው ስለዚህ እኔ ወደ ምግቡ ልሂድ በቃ እንግዲህ አሁን አንጮቴ እንበላለሁ ከአንጮቴውን ጀምር አይደለ እሺ እኔ እንደመጀመሪያ ቀን እንትን አላለኝም አልከበደኝ አያያዝሽ በቃ ይህን ነገር ሌላም እንዘዝ እንዴ ሌላ አንድ ይምጣ እሺ በጣም ቴስቲ ነው እንዴት ነው ቅቤ ግን አሁን እኔ መወፈር አልፈልግም እና እንደዚህ አይነት ነገሮች አያወፍሩኝም ብበላቸው አይ ምን መሰለሽ በመጀመሪያ ደረጃ እስቲ ውፍረት እና ስለ ክሳት በኋላ እናወራዋለን ግን ጤናማ ናቸው ወይ ከሚለው ነገር ላይ በደንብ ብናወራ
እንደውም ለኛ አገር ሰዎች በብዛት የሚያስፈልገን እንደዚህ አይነት rich nutrition በተለይ ለልጆች በጣም ያስፈልጋል ይሄንን ካላገኙ ውስጣቸው ያይምሮ እድገት ላይ በጣም ትልቅ ፋክተር አለውና ይሄ በጣም በጣም ጠቃሚ rich የሆነ ብዙ ነገርን ማሰብ እንዲችሉ የሚረዳ የምግብ አይነቶች ናቸው እስካሁን ያሳየኋችሁ በዘመናዊ መልኩ የተዘጋጁ ናቸው ሁሉ ስለዚህ በቀጣይ ደግሞ በጣም ወደ ሞር ትራዲሽኑ ድሮ እንዴት እንደነበረ ወደዛ ሂደን የምናይ ይሆናል ማለት ነው አሁንም ፕሮግራማችን አላለቀም ቆይታችሁን ከኛ ጋር አድርጉ ሽክ በፋሽናችን ነው እንኳን አደረሳችሁ ስለዚህ እዚህ ስለ አልባሳቶችና ስለ አመጋገቡ የሚነግረኝ ባለሙያ አለ ስላስተዋውቃችሁና ከዛ አንዳንድ ነገሮችን እየተጫወትን እንቆያለን እንኳን አደረሰህ እንኳን አብራ አደረሰ አመሰግናለሁ ስሜ በዳሶ ዲማ ጃራ ወይ ደግሞ ገመቺስ ተብሎ ነው የሚጠራው ሁለት ስም ነው ያለህ ሁለት ስም ነው ያለኝ ስለዚህ የባህል ምግቦችንና የባህል አልባሳትን ታስተዋውቀኛለ ዛሬ አዎ የኦሮሞ ባህል ምግቦችና አልባሳት ታስተዋውቂ ነኝ ባለሙያ ነኝ አዎ እስኪ እኔ ከለበስኩትን ጀምር አዎ እንግዲህ አንቺ የለበስሽው የአርሲ ባሌ አካባቢ የሚለበስ ነው እንግዲህ ኦሮሚያ ውስጥ ብዙ አይነት አለባበሶች አሉ ከነዛ ውስጥ ያንቺ የአርሲ አለባበስ ነው ይባላል ስለዚህ ያምራብሻል አምሮብሻል በጣም አንቺ አርሲ ያርሲ ልጃገረድ ሆነሻል ማለት ነው እኔም የአርሲ የወንዶች አለባበስ ነው ይሄ እንደዚህ አምሮብኝ ነው የሚሄደው ማለት ነው ዱላውም ይሄ ቦኩ ይባላል የአርሲ ወንዶች ይዞት ለአንዳንድ ዝግጅት ለሰርግም ይሁን ለተላልቅ ግብዣ ቦታ ይዞ የሚቀርቡት ነው ማለት ነው እንዴ ለምን ይሆን የሚያዘው ይሄ ዱል እንደ ጌጥ ነው እንደ ጌጥ ነው ባህልም ነው አያያዙ ባህል ነው ለአንዳንድ ሰው ዱላ ነው ብሎ እንዳይፈራ ይሄ እንደ ትልቅ ሰው ከሰው ጋር ስትጣይ በዚህ ዱላ መጣላታችም እንዴ መጣላት እንኳን ቢባል ይሄን አስቀምጠሽ ነው የምትጣየው እንጂ ከዚህ በዚህ ዱላ ከተጣለሽ ትልቅ ነውር ነው ማለት ነው የእርቅ ምልክት ነው የግባ የጌጥም ነው የእርቅ ምልክትም ነው እና እንደዚህ አርሲ ወንዶች እንደዚህ ነው ለብሰው የሚሄዱት ማለት ነው አዎ በጣም አሪፍ ደስ ይላል በጣም ጥሩ አይነት አለባበስ ነው ያለው ሙሉን ያሟላ ነው ያንተም የኔ ማልባሳት በጣም ነው የሚያምረው ሌሎቹንም እንግዲህ በሞዴሎች የምናይ ይሆናል ስለሁሉ እንተናንልም በኦሮሚያ ክልል የሚገኙ ሆኖ በጣም ብዙ አይነት አልባሳቶች አሉ እነሱን በሞዴሎቻችን እናሳያለን ስለ ባህሉ ስለ አልባሳቱ ግን አንዳንድ ጥያቄ ላንሳ ካንተ ጋር ብዙ ጊዜ አሁን እዚህ ማገር አሁን አዲስ አበባም ይሰራል አዎ ግን ልብሱ ሲሰራ በጣም ሞደርን ይሆንና ማይገልጽ ምናምን ይሆናል እዚህ ግን ያየው ትክክለኛውን ይመስለኛልና ይሄ እውነት ትክክለኛው እንደዚህ ነው ወይ ከድሮ ጀምሮ የሚሰራው ልብሱ አው እንግዲህ ባህልም የተሻሻለ ነው የሚሄደው ሲጀመር አጀማመሩ ድሮ የኛ የኦሮሞ በኦሮሞ ባህል አለባበስ ከቆዳ የተሰሩ የባህል አልባሳቶች ነበሩ እንደ ባህል የሚለበስ አሁን ያ እየጠፋ በመሄዱ ወደዚህ ባህሉ እንዳይጠፋ አልባሳቱም ቢጠፋ ባህሉም እንዳይጠፋ ወደዚህ ወደ ጨርቅ አሰራር ያ እንትኑን ጠብቆ ወደ ሽመና መጣ ከዛም በተጨማሪ ያ ቆዳው ብዙ ጊዜ ስለማያገኙ በሽመና እንደዚህ አሳምሮ ይሰራል ማለት ነው አዎ እንጂ ግን ትክክለኛ ድሮ በቆዳ ከእንስሳት ቆዳ ነበር የሚሰራው ከእንስሳት ቆዳ በአማሬ መልኩ በሃሉን በጠበቀ መልኩ በድም በሃሉም እንደሚገልጽ ተደርጎ የሚሰራው ማለት ነው ያ በጣም ደስ ይላል አሁንም ቢሆን እንግዲህ በሽመናም ሆኖ ደግሞ በዘመኑ እንደሚኖረው ሰው ያው እንድንለብሰውም ተደርጎም ደግሞ እየተሰሩ ነው ያሉትና እነሱ አሁን አንተ እንግዲህ የባህል አስተዋዋቂ ነህና ይሄ ባህላችንን ያጠፋል ትላለህ ወይስ አይ ጥሩ ነው እንደ ጊዜው ሆኖ ተሰርቶ መለበስ አለበት ከሚሉት ነህ አዎ ባህሉን ያሻሻሉት ከመጡ በጥሩ ሁኔታ ተይዞ ከሄደ ምንም ባህሉን ማሳደግ ነው እንጂ አሁን አንዳንድ ሞዴሎች አሳጥሮ ምን ብሎ አንዳንድ ነገር ጨምሮበት እንደዚህ በርዞት የሚያቀርቡ አሉ ያ ትክክል አይደለም ባህሉን ጠብቆ አልባሳቱ የየአካባቢውን ሲገልጽ
አከባቢውን አልባሳት ማሳደግ ነው የሚሆነው እንደ ድሮ ባናገኝም ያሁኑን እንደ ድሮ አርገን መስራት ማሳየት ይተበቅባቸዋል ማለት ነው ይሄ ነገር እንዲያድግስ ደግሞ ምን ቢሆን ጥሩ ነው ትላል አሁን የባህል አልባሳቶችን ለማሳደግ ሞር ከዚህ የተሻለ እንዲለበሱ ለማድረግ ይሄ ቢደረግ ምትለው ሐሳብም ካለ አዎ በጣም ጥሩ ጥያቄ ነው እኔ ቢደረግ ብል ማነሳው ነገር ወጣቶች ከታች የሚያድጉት ወጣቶች ባህላቸውን መጠበቅ አለባቸው ባህላቸውን ማውደድ አለባቸው አለባበሳቸውን ማሳመር አለባቸው መግለጽ አለባቸው ማሳየት አለባቸው ከዛ በተጨማሪ ደግሞ ለሰውም ማስተዋወቅ አለባቸው ለውጭውም ለሀገር ውስጡም ይሄኮ የከሌ ባህል ነው ይሄኮ የነሱ ባህል ነው ያምርብኛል ወይ በጣም ነው የሚያምረው እስቲ አንተ ሞክር አርጎ አብረን እንልበስ መባባል አለባቸውና ማሳደግ አለባቸው በያ አዎ ስለዚህ ወጣቱ በደንብ ይሄንን ነገር ማስተዋወቅ አለበት ነው የምትለው ያን ወጣቱ አዎ በጣም ማሳደግ አለበት የራሱን ባህል እዚህ ደግሞ እንግዲህ ባህላዊ ምግቦችም ተዘጋጅተዋል ስለዚህ እንግዲህ ካልባሳቱ ባሻገር ደግሞ እነዚህም እንደ ግብአት አሉንና የራሳችን የሆኑ ስለሆኑ ስለነዚህ ምግቦች ደግሞ በኦሮሚያ ምንድነው ልዩ የሚያደርጋቸው ሌሎች አካባቢዎች ላይ የማይገኙ ምግቦች ናቸው ወይ እነዚህ ደግሞ ታስረዳን ብዙ ጊዜ የኦሮሞ ባህላዊ ምግብ የሚዘጋጀው በኦሮሚያ አካባቢ ነው አሁን እሱ ሲዘጋጅ ለዝግጅት አንዳንድ ሰርግ ለአመት በዓል አንዳንድ አራስ ቤት ሲኬድ ሰርግ ሲኖር ምናምን ተይዘው የሚኬድና በዛ ፕሮግራም ላይ የሚዘጋጅ ምግቦች ናቸው ከነዚህ ምግቦች አንደኛው ጩኮ ነው ጩኮ እንግዲህ በአማራ ሁኔታ እንደዚህ ተሰርቶ ይቀርባል ማለት ነው አንጮቴ ይባላል አንጮቴ ነው የሚባለው እንደ ድንች ስር ነው እንደ ድንች መሳይ ነገር ነው ከስር ከመሬት ስር ነው የሚበቅለው እንደዚህ በአማራ ሁኔታ ይቀርባል ማለት ነው የበቆሎ ገንፎ ነው ውስጡ ቅቤ አለ በጣም ጣፋጭ ምግብ ነው እንግዲህ እንደዚህ አምሮ ይቀርባል ማለት ነው ሲቀር ወደዚህ ስንመጣ ደግሞ ቡናቀላ ይባላል ቡናቀላ የሚዘጋጀው የተቆላ ቡና አለ ከዛ የተቆላ ቡና ትኩሱ እንደ ተቆላ በወተት ይደረግበታል ቀዝቃዛ ወተት ላይ ይደረጋል ከዛ ቀቤ ምናምን ይገባና ይበላል ማለት ነው ጩምቦ ይባላል እሺ ጩምቦ የሚዘጋጀው ከጥቁር ጤፍ ከዛ በቅቤ ተደርጎ ከላዩ ላይ እርጎ ይፈሳል ቆጭቆጫ አለ ከዛ የተነጠረ ቅቤ ይደረግበታል ሲበላ በጣም ጣፋጭ ነው ጩምቦ ይባላል ወለጋ አካባቢ ነው በስፋት የሚበላው ማለት ነው ያ ደግሞ ጮሮርሳ ይባላል ጮሮርሳም የሚዘጋጀው ከጥቁር ጤፍ ነው ከጥቁር ጤፍ ቅቤ አለው እሱም ከላዩ ላይ እርጎ ይፈስበታል እንደዚህ በአማራ መልኩ ከዛ የተነጠረ ቅቤ ተደርጎ እንደዚህ በአማራ መልኩ ይቀርባል ማለት ነው ጮሮርሳ ይባላል ይሄን ይመስላል የኦሮሞ ባህላዊ ምግቦች እንግዲህ ዛሬ የበዓል ሳምንት ላይ ነው ያለነው ስለዚህ የኦሮሞ ባህል አልባሳትን እንዲሁም ደግሞ በትንሹ አመጋገባቸውንም ባህላዊ የሆነ አመጋገቦችንም ያሳያዋችሁ ነው ያለው አሁን ግን ካጠገቤ እንግዲህ ሞዴሎች ለባብሰው የባህል አልባሳትን ቁጭ ብለዋል እነሱ ደግሞ ተነስተው የፋሽን ሾው ያሳዩናል ማለት ነው ስለዚህ ዛሬ ሽክ በፋሽናችን በዓልን በማስመልከት የኦሮሞ ባህል አልባሳትን ዳሰሳ ያደረገ ነው አሁንም አብራችሁን ቆዩ እንግዲህ የበዓል ነው እዚህ የበላን የጠጣን ደግሞ ትንሽ እንጫወት ታለን አሁንም ቆይታችሁን ከኛ ጋር አድርጉ አልባሳቶቻችን ተጋበዙልን Aha, keep on up.
ፋሽናችን የበዓል ሰሞን ላይ እንደመሆናችን ባህላዊ አልባሳቶች ላይ ነበር ትኩረት አድርገን የቆየነው። ስለዚህ በሀገራችን ያንድ አካባቢ የሆነ የኦሮሚያ ክልል የሆኑ አልባሳቶችን በዘመናዊ መንገድ ተዘጋጅተው ስናይ ቆይታ አድርገናል። እንዲሁም አመጋገብን ማይተናል ደግሞ ለየት ለየት ያለ ነገር አይተናል ብዙ የማናቃቸው ነገሮች። ስለዚህ እንግዲህ ባህላዊ ነገሮቻችን ላይ ትኩረት እናድርግ ይያልኩኝ መልካም የበዓል ሳምንት ላለሁ እኔም በዚሁ ጨርሳለሁ ደህና ሁኑ።